ጤና ይስጥልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ብዝት ጤናችሁ ይጣበቅ ይያልኩኝ ዛሬ እንግዲህ አጫሉን አስመልክቶ አንድ መረጃ አለ የፍርድ ቤት ሆኖ ነው የገደሉትን ሳይሆን ሲገደል አብራው የነበረችው ሴት ላምሮት ከማል መሐመድ የምትባለው ዛሬ ፍርድ ቤት ቀርባ ነበር እግዲ ኮንዶሚኒየም ገላን ኮንዶሚኒየም 3 ሰዓት ተኩል ላይ ሰኔ 22 ጉዳዩ ሲፈጸም ጋቢና አብራ ቁጭ ብላ ነበር ችልጅ ላምሮት ከማል እንግዲህ ብዙ ጊዜ ሰዎች ገላን ሲባል ኮንዶሚኒየሙ ጋር ይመስላቸዋል ነገር ግን ከገላን ፍለፊት ኮንዶሚኒየሙ ፍለፊት ገበያ ለመንገድ አለ ጫካ ነገር እዛ ነው እንግዲህ እዛ ጨለማውስ መኪናው እንዳቆመ ነው አብራው የነበረችው እንግዲህ እቺ ሴት ዛሬ ፍርድ ቤት ቀርባ ነበር ላምሮት ከማል መሐመድ ትባላለች በመጀመሪያ ስለ ፍርዱ ሎን ነግራችሁና እቺ ልጅ ላምሮት ከማል መሐመድ እንዴት ከአጫሉ ጋር ልትገናኝ ቻለች በዛ ምሽትስ ለምን አብራው ሆነች የሚለውንና በጠቅላላው ስለ ልጅቷ የሚባለው ነገር ለምሳሌ በነ ጃዋር ሳይድ እሷ እንዳስገደለችው እሷ ራሷ ተኩሳ እንደገደለችው ይነገራል ወመንግስት ሳይድ ደግሞ እነዚህ የተያዙት ገዳዮች ሶስቱ ገዳዮች እንደሆኑ ይነገራል ስለ ህይወት ታሪኳም የተወሰነ መረጃ ይዘናል እሱንም እንነግራችኋለን መጀመሪያ ግን የፍርድ ውሎን አስቀድም ዛሬ እንግዲህ ላምሮት ከማል መሐመድ ፍርድ ቤት ቀርባ ነበር ከሰኔ 22ቱ ካጫሉ ግድያ ጋር አብራው ስለነበረች መርማሪ ፖሊስ ግለሰቧ ግድያው ላይ አለች ብሎ በመጠርጠሩ ነው እንግዲህ ዛሬ ፍርድ ቤት ያቀረባት ተጠርጣሪዋ ዛሬ በፌደራል የመጀመሪያ ደረጃ አራዳ ተረኛ የጊዜ ቀጠሮ ችሎት ቀርባ ጉዳዩዋ ታይቷል መርማሪ ፖሊስ የጂፒኤስ ቴክኖሎጂ ምርመራ ውጤትን እየተጠባበቀ መሆኑን ገልጾ በተጠርጣሪዋ እጅ ላይ የተገኘ የስልክ ልውውጥና የመልእክቶችን ማስረጃ እየመረመረ መሆኑን ለችሎቱ አስረድቷል። አሁን የተለያዩ መረጃዎች አሉ። አንደኛው መረጃ ምንድነው? የሃጫሉ ባለቤት ወልዳ ስለነበረ አንድ ወርዋ ነው እና እሷ ለተጠይቃት መጣ ሃጨን ከቤት ሸኝኝ ብላው አብሮ እንደመጡ የሚነገራል እንደዚሁም አጫሉ ራሱ ከስራ ሲመጣ ገላን ጋር ተጠብቃ እንደተገናኙ የሚያስረዳ ወይ ደግሞ የሚነገር መረጃ አለ የትኛው እንደሆነ እንግዲህ ፖሊስ በርግጠኝነት ሲሰጥ እናቃለን እስካሁን ግን ሁለቱ ናቸው ያሉት ተጠርጣሪዋ ግን ላምሮት ከማል መሐመድ በበኩላ ጉዳዩቿን ከሰው መሃል እይቼ አሳይቻለሁ ፎቶም ተነስቻለሁ የስልክ ምርመራውም ከቴሌ ነው የሚመጣው ትልቅ ተቋም ነው ይሄንን ማስረጃ ላጠፋ አልችልም የእናቴና እህቴ ሆቴል ዝግ ነው ስለዚህ ቤተሰቦቼ ስለተቸገሩ የዋስ መብቴን ፍርድ ቤቱ ያስጠብቅልኝ በተፈለገ ሰዓት መቅረብ ይችላልው ስትል የዋስትና ጥያቄውን አቀርባለች ማለት ነው እንግዲህ እሷ የምትለው የምትነጋገርበት የተደረገው ቅጂ ከቴሌ ስለሆነ ምንም መሰውረው መረጃ የለኝም በዛ ላይ ደግሞ የእናቴና የእህቴ ሆቴል በዚህ ምክንያት ተዘግቶብኛል ስለዚህ ልቀቁኝ አልጠፋም የዋስትና መብቴ ይረጋገጥልኝ ብላ ነበር ነገር ግን ጥያቄውንም የዋስትና መብቷን በዋስትና ለቀቅ ብትጠይቅ መርማሪ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት የተጠየቁ ማስረጃዎችን እየተጠባበቁ ስለሆነ ጊዜ ፈቀደልኝ በማለቱ ፍርድ ቤቱ ምርመራውን አጠናቆ በቀጣይ ምርመራ ጊዜ መዝገብ ይዞ እንዲቀርብ የስድስት ቀናት ጊዜ ፈቅዶለት እንዳትፈታና የዋስ መብቷ እንድትከለከል ተደርጓል ማለት ነው። ይሄን ይመስላል የፍርድ ውሎ። ሌላው አንገብጋቢው ነገር እንዴት ነው ካጨጋ ካጫሉ ጋር ሊተዋወቁ የቻሉት? በዛ ሰዓት እሷን አምኖ አብሮ የነበረው ምን አይነት ስግንኙነት አላቸው የሚለውን ደግሞ እንደዚህ እናቀርባለን። 3 ሰዓት ተኩል ገላን ላይ ሲገደል አብራው እንደነበረሽ ነግረናችኋል። የተወለደችውና ያደገችው አምቦ ከተማ ሲሆን አባቷ አቶ ከማል መሐመድ አሊ ይባላሉ። እናቷ ደግሞ ሮማን አለማየው ተረቻ ይባላሉ። አባቷ ከኢሉ ገላን የመጡ ኦሮሞ ሲሆኑ እናቷ ደግሞ
የዙ አካባቢ ኦሮሞ እንደሆኑ ይነገራል። አምስት ልጆች እንደወለዱም ይነገራል። ላምሮት ከማል የሐጫሉ የልጅነት ጓደኛው እንደሆነች ነው። እንግዲህ አምቦ አብረው ያደጉት እስከ ለተሞቱ ድረስ ጥብቅ የሆነ ቅርርብ እንደነበራቸው ይነገራል። ላምሮት የኦነግ አባል ነሽ በሚል ከ6 ዓመት በፊት ለ15 ቀን ታስራ እንደነበረ፣ በርግጥም ኦነግ ወደ ሀገር ቤት ሊገባ ያለ ሰሞን ንፋስ ስልክ ላፍቶ ክፍለ ከተማ አስተባባሪ እንደነበረች መረጃዎች ይናገራሉ። የሐጫሉ ባለቤት የሆነችው ፋንቱ ደምሴፍሩ 3 ልጅ ወለደላት ባለቤቱ ማለት ነው፣ ጓደኛዋ እንደሆነችም ይነገራል። ሐጫሉ ሁንዴሳ ሁሌም ምሽት አብሮት ያመሸ የነበረውና ለመጀመሪያ ጊዜ ደውሎለት የቀረው የሐጫሉ ቀበቶ በመባል የሚታወቀው በጣም የቅርብ ጓደኛው እንግዱ ጭምሳ፣ ሌላው የአምቦ ልጅ ነው። ይሄም በዛ ምሽት አልተገናኙም ነበር። ይሄ ልጅ እንግዱ እንግዲህ ኦቢኤን ላይ ቀርቦ ለምንድን ነው ያላገኘው ለምን አብረው አልሆንክም ተብሎ በዛ ጊዜ ሲጠየቅ ያው ደውሎልኝ እንደነበርና ግን የዛን ቀን እንደማልችል ነግሬው አልሄድኩም ሲል ለኦቢኤን ቴሌቪዥን ቃለ መጠይቅ ሰጥቷል። በተጨማሪም ከላምሮት ከማል ጋር አብረው እንደነበሩ በዛ ሰዓት ተተኩሶ እንደተመታም ደውላይ ነገረችው። እሷው ላምሮት ከማል እንደሆነች ጓደኛው የቅርብ ጓደኛው እንግዱ ተናግሯል። ሐጫሉ በተገደለ ሰዓት ገላን አካባቢ ከመንገድ ወጣ ያለ ጨለማ ቦታ ነው መኪናውን አቁሞ ነበረ። እንግዲህ መኪናው ውስጥ አብሮ የነበረችው እቹ ላምሮት ከማል መሐመድ ነበረች። የብዙዎቻችን ጥያቄ ለምንድን ነው እዛ ጫካ ውስጥ ከኮንዶሚኒየሙ ፊት ለፊት ገባ ብሎ የሆነች መንገድ አለች፣ እዛ የሆነ የባህር ዛፍ ጫካ አለ፣ እዛ ጋር በጣም ውድ መኪና ነው የሚነደው ሐጫሉ፣ ለምንድን ነው በዛ ጨለማ አብረው ቁጭ ሊሉ የቻሉት የሚለው አሁን የብዙዎቻችን ጥያቄ ነው። እንግዲህ ወደፊት የሚታወቅ ይሆናል። ሐጫሉ መኪናውን ባቆምበት ተከታትለው መጥተው መኪናውን ከፍተው ሲገሉት ገዳዮቹን እንዳየቻቸው ቃሏን ለፖሊስ ሰጣ። እንግዲህ እሷ ናት እንዲያዙ ያደረገችው ማለት ነው። ሐጫሉ መመታቱን በመጮህ እርዳታ ከመጠየቅ ባለፈ ለእንግዱ ጭምሳ፣ ለጓደኛው ማለት ነው፣ እንዲሁም ለሌሎች ጓደኞችና ቤተሰብ ደውላ የነገረችው እሷ ነች። የመጀመሪያ ተጠርጣሪ ተደርጋ ተይዛ ታስራ ቆይታለች። ተፈታ ነበር እንደገና መሰለኝ አሁን የታሰራ ፍርድ ቤት የቀረበችው። ሐጫሉ ሲመታ በብቸኝነት ያየች የአይን ምስክር እሷ ብቻ ነች። ሐጫሉ በጥይት የተመታበት ቦታና አጠገብ የተቀመጠችው ላምሮት በተቃራኒ አቅጣጫ ነው። ያው ሐጬ መኪናውን እየነዳ ስለነበር እሱ ጋር ነበር፣ ጋቢና ፊት ለፊት አብረው ነበረች ማለት ነው። የሐጫሉ ገዳዮች እንደተያዙም ከብዙ ተጠርጣሪዎች መሀል ቀድማ መለየት የቻለችው ያለት እንደዚህ አይነት ልጆች ናቸው ብላም ለፖሊስ መረጃ ሰጥታ እንዲያዝ ያደረገችው እሷ ናት ይባላል። ተገዳዮቹ እንግዲህ ባለፈው ፍርድ ቀርበው ፖሊስ ቃላቸው እንደሰጡት እንደገደሉና አገዳደላቸውንም ተናግረዋል። ላምሮት ከማል ተፈታ ነው እንግዲህ ተይዛ እንደገና ተፈታ፣ አሁን ነው እንደገና የታሰረችው። ከዛ በኋላ እንግዲህ እንደሚባለው ከተፈታች በኋላ ባለቤቷን የቃጭን ባለቤት ፋንቱን ሄዳ በተደጋጋሚ አብረው ሀዘኑ እንዳሳለፉ እንዳጽናናቻት ይነገራል። ነገር ግን አሁን መልሳ እንግዲህ ፖሊስ ይዟታል ማለት ነው፣ እስር ላይ ነው ያለችው። እንግዲህ የብዙዎቻችን ጥያቄ አሁንም ያልተመለሰልን ጥያቄ ምንድን ነው? በሐጫሉና በዚች ልጅ ያለው ግንኙነት ምንድን ነው የሚለው ነው እኔ ትልቅ ጥያቄ ሆነብኝ። ለምን ገላን ኮንዶሚኒየም እዛ ጋር ጨለማ ውስጥ መኪና የዛን ያል ውድ የሆነ መኪና በሚሊዮን የሚሸጥ መኪና ውስጥ አብሮ ለብቻቸው ቁጭ ማለት ለምን ፈለጉ የሚለው ነገር ትንሽ ውስጤን ብዙ ነገሮች እንድጠይቅ ያደርገኛል። ነገር ግን እንግዲህ ፖሊስ ስልኩን ያላቸውን ግንኙነት እየመረመረ ስለሆነ ወደፊት እንግዲህ ሲገለጽ እናቀዋለን።
እንግዲህ ላምሮት ከማል መሐመድ ሀጫሉ ሲገደል ብቸኛዋ የአይን መስክር የሆነችው ልጅ የህይወት ታሪክ አስተዳደግ ከሀጫሉ ጋር የነበረው ግንኙነት ይሄንን ይመስላል ማለት ነው። እየተከታተለን ስለ ሁኔታው እንዘግብላችኋለን እንነግራችኋለን ማለት ነው። ጀረሻችን ጥያቄ ጠይቂያችሁ ጉዳይ ለጨርስ እኔንም እናንተንም ብዙ ሰውም ሲጽፍ ያየሁት የዛን ያህል እምነት ኖሮት በዛ ጨለማ ውስጥ ለምን ይመስላችኋል እናንተ አብራ ለትሆን የቻለችበት ምክንያት በተለይ በተለይ ያንን ቦታ ዝም ያለ ጨለማ መብራት የሌለውን ቦታ ለምን መምረጥ ፈለጉ? ምን አይነት ነገሮች ውስጣችሁ አለ? እስቲ በዛ ዙሪያ እንወያይበት። አዲስ አውቶሽነን ሼር ሰብስክራይብ ላይክ በማድረግ ቤተሰብ እንሁን። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።